سلام تينا استلدن يتكبرا چو يهانا نا ديس لطا ويزينا تا كتا تاو چاچنا نا ديس مر جاو چيني زنكر بنا لسكا فساميو عبرا چون کو يوم احون جيلا چو يكرب كوت مر جا سبر مر جاو چنا چو يم جمر يو مر جا كا زاري نگه تت كي فتال تبلو باو گوگوت يمي تبكو يهوات كا فتن يا امرارم زاري ميت ورنت نگاري تي يگوس سامي گنيال تاكود اترو بامي گني بات باتل ايو يتگراي كتا مو چم ወታደሮችን ወደ ማሰልጠኛ ያስገባ እንደሚገኝ ተሰምቷል። ይሄ በእንዲ እንዳለ በዛሬ ዕለት ፊልድ ማርሻል ብርሃኑ ጁላ የጦርነት ነጋሪት የሚጎስም አካላት ከድርጊታቸው ሊታቀቡ ይገባል ሲሉ አስጠንቅቀዋል። በተጨማሪም ኢትዮጵያን ወክሎ ወደ ደቡብ አፍሪካና ኬንያ የተጓዘው የልዑካን ቡድን ዛሬ ሲሸለምና እራት ግብዣ ሲደረግለት አምሽቷል። ይሄን ጉዳይ በተመለከተም በርካታ ኢትዮጵያውያን እየተነጋገሩበት ይገኛል። ሁለቱ መረጃዎች ወደ እናንተ ከሚደርሱት መረጃዎች መካከል ይገኛሉ። በተጨማሪ ዘመነ ካሴን በተመለከተም የባህር ዳር ወጣቶች ጥሪ ያስተላልፈዋል። እነዚህ መረጃዎችም ወደ እናንተ ከሚደርሱት መረጃዎች መካከል ይገኛሉ። እስከ ፍጻሜ ቆቆያችሁ ታዳምጣላችሁ። እንደተለመደው ይሄ መረጃ ለብዙ ሰው እንዲደርስ ይረዳኛልና ወዳጆቼ ላይክ በማድረግ እንድትጀምሩ ስል ለማስተዋወስ ወዳለሁ። ቀደም ይወዳደረኩት መረጃ ሳልፍ የህዋት ወራሪ ታጣቂ ቡድን ከዛሬ ነገ ትጥቁን ይፈታል ተብሎ በጉጉት እንደሚጠበቅ ይታወቃል። ነገር ግን ከህዋት መንደር የሚሰማና የሚነገረው በአጠቃላይ እንኳን ተጥቃቸው ሊፈቱ ይቀርና ጦርነት የሚጀምርበትን ቀን ያፋጠኑት ያሉ ይመስላል። ጌታቸው ረዳ ልክ እንደመጀመሪያ በተለያዩ ሚዲያዎች ላይ ብቅ ይያለም የኢትዮጵያ መንግስትና የኤርትራ መንግስትን እንዲሁም ደግሞ የአማራ ልዩ ኃይልን በተመለከተም የነቆራ መልእክቶችን ማስተላለፍ ከጀመረ ሰንብቷል። በሌላ በኩል ደግሞ የቀድሞ የመቀለ ከተማ አቶ አተከልቴ ወአተለ አራተኛ ዙር ጦርነት እየተዘጋጀ እንደሚገኝና ወታደሮችን እየመለመለ እያሰለጠነ እንደሚገኝ አጋልጧል። የበንዲ እንዳለ ያሸባሪውነት ማረጉ ያልተነሳለት ወአት በተጨማሪ በራያ በኩል በርካታ ጦር ሰራዊቱን ለጦርነት እየዘጋጀ እንደሚገኝ ተደርሶበታል። በስምምነቱ መሰረት የህዋት ታጣቂዎችም ትጥቅ እየፈቱ ከነገ በስቲያ ማክሰኞ ወደ ካምፕ መግባት እንደሚጀምሩ ወድርድሩ ጊዜ መነገሩ ይታወሳል። ይሁን እንጂ አሁን መሬት ላይ ያለው ሀቅ ነገር የትግራይ ታጣቂዎች አራተኛ ዙር ውጊያ የሚጀምሩበትን ሁኔታ ያመቻቹ መሆኑን ከትግራይ የሚወጡ መረጃዎች ያመለክታሉ። በተለይ በራያ ግንባር በየዕለቱ ተጨማሪ ኃይል በማስተጋት ላይ እንደሚገኙም በርካታ ምንጮች ከቦርደር አካባቢ እየታዩ እንደሚገኝ ተሰምቷል። አንዳንድ ጦርነት የሰለቻቸው የህዋት ታጣቂዎችም ያመለጡ ወደ አማራ ክልል እጃቸውን እየሰጡ እንደሚገኝ ተሰምቷል። ይሄ በእንዲህ እንዳለ የህዋቱ ቃል አቀባይ አቶ ጌታቸው ረዳ ከሰሞኑ ትጥቀን ፈታም ማለታቸውም ይታወሳል። ጉዳዩን በተመለከተ ሐሳባቸውን እየሰነዘሩ ያሉት ምንጮች አቶ ጌታቸው ረዳ አሁን ላይ ትግራይ ክልል የገቡ ኃይሎች በአጠቃላይ ከትግራይ ሳይወጡ ትጥቃን ፈታም የሚል ምክንያት ይናገሩ እንጂ መጀመሪያውንም ድርድሩ የጊዜ መግዣ እንጂ ሰላም ፈልገው እንዳልተደራደሩ አሁን ላይ እያሳዩት ያለው የጦርነት ዝግጅትና ጌታቸው ረዳ እየወጣ የሚሰጠው መግለጫም ግልጽ አመላካች መሆኑ ተነግሯል። ከዚህ በተጨማሪም ድርድሩን ተጠቅመው ለአራተኛ ዙር ጦርነት እየተዘጋጁና ኃይላቸውን እያጠናከሩ እንዲሁም ወጣቱን በግፍ እያፈሱ ወደ ማሰልጠኛ እያስገቡ እንደሚገኙም ከትግራይ የወጡ መረጃዎች አረጋግጧል። ወደሚቀጥል መረጃ ሳልፍ የኢትዮጵያ መንግስት የመጀመሪያ ጦርነት ሳይጠናቀቅ ለመከላከያ የመዳሊያ ሽልማት መሸላለማቸው ይታወቃል። ጠቅላይ ሚኒስትር አብይ አህመድ አመራር ቸኩሎ ይህንን ሲያደርግም ጦርነቱ ገና ሳይጠናቀቅና የህዋት ከፍተኛ አመራር ጉዳይ ሳይቋጭ እንደነበር አይዘነጋም። ዛሬ መርካታ ኢትዮጵያውያንን ያነጋገረ ነገር አድርጓል። እንደሚታወቀው ድርድሩን በተመለከተ ህዋት ቃሉን እያከበረ እንደማይገኝ ይታያል። ነገር ግን ኢትዮጵያን ወክሎ የሄዱት የልዑካን ቡድን የእራት ግብዣና ሽልማት ተደርጎላቸዋል። ፊልድ ማርሻል ብርሃኑ ጁላም የጦርነት ነጋሪት የጎሰመ ለሚገኘው ጌታቸው ረዳም ጠንካራ ማስጠንቀቂያ ሰጥተውታል።
فيلد مارشال برهانو جولا سيناغرو يطور نت نغارت يمي غسمو اكالات باتقالاي كادر جيتاچو ليتاقبو يغبال سيلو استنققوال بيتوبيا استمامان سلام انداي سفن يطور نت نغارت يمي غسمو صنفنيا هايلوچ كادر جيتاچو انديتاقبو يطور هايلوچ تقلاي ايتا ماجور شوم فيلد مارشال برهانو جولا استنققوال የመከላከያ ሚኒስትር በደቡብ አፍሪካና በኬንያ የተደረገውን የሰላም ስምምነት በስኬት አጠናቀው ለተመለሱ የሉካን ቡድን አባላት በአጠቃላይ የምስጋናና የውቅና መርሃ ግብር አድርጎላቸዋል ሽልማቶችን ማበረከቶላቸዋል የሉካን ቡድኑ የኢትዮጵያን አንድነትና ጥቅም ማስጠበቀ መንገድ የሰላም ንግግሩን አሳክቶ መመለሱን የገለጹት የጦር ኃይሎች ጠቅላይ ኢታ ማጆር ሹም ፊልድ ማርሻል ብርሃኑ ጁላ سمم منتو قبون اندي متام ابكرو اندي مسر امدام مسرو اساو قوالي سلام سمم منتو يمكلا كي اسراويتو ياغنيو دل مهونون استاوسو يتدر رسون سمم منت يميانا قونام يتور نتن غاريت يمي غسمو حيلوج مچيم ايسا كالا چوم سيلو تانا قرال يمكلا كي منسترو دكتر ابراهام بلاي ببكولا چو با ايتوبيا استما ماني سلام لامام تاتسي بال የሉካን ቡድን አባላት በሰለት በተሞላበት መንገድ ስምምነት እንዲካሄድ ማድረጋቸውን አስረድተዋል። በአፍሪካ ህብረት ጥላ ስር በደቡብ አፍሪካና በኬንያ የተደረሰው ስምምነትን በተመለከተ ተገባራዊ ለማድረግም ከሁለቱም ወገኖች በትኩረት እየተሰራ መሆኑ በእራት ግብዣው ላይ ተነግሯል። በዚህ የእራት ግብዣ ላይ ፊልድ ማርሻል ብርሃኑ ጁላን ጨምሮ ጀነራል መኮንኖች ዲፕሎማቶችና ከፍተኛ የመንግስት የሥራ ኃላፊዎች መገኘታቸውን የመከላከያ ሰራዊት መረጃ ያመለክታል። ነጌታቸው ረዳ ከመቀለ ጦርነት እየጎሰሙ ይገኛሉ። በተቃራኒው የጠቅላይ ሚኒስትር አብይ አህመድ አማራርም ልክ እንደመጀመሪያ በችኮላም የራት ግብዣና መሸላለሙን ቀጥለውበታል። በርካታ ኢትዮጵያውያንም የችኮል ቀንዲነክሳል በማለት እየተረቱበት ይገኛል። ወደሚቀጥል መረጃ ስናልፍ አርባኛ ዘመነ ካሴ በተመለከተም የባህር ዳር ወጣቶች ማህበር ዛሬ መልእክት አስተላልፏል። አርባኛ ዘመነ ካሴ በነገ ዕለት የፍርድ ቤት ቀጠሮ እንዳለው ይታወቃል። ይህም የነገውን የአርባኛ ዘመነ ካሴን የችሎት ቀጠሮ በተመለከተም የአማራ ወጣቶች ማህበር በባህር ዳር ጥሪ አቅርቧል። የአማራ ህዝባዊ ኃይል መሪ አርባኛ ዘመነ ካሴ ነገ ህዳር 12 ቀን 2015 ዓመተ ምህረት ከተዋጥ 3 ሰዓት ጀምሮ የባህር ዳር ከተማና አከባቢው ከፍተኛ ፍርድ ቤት እንደሚቀርብ ይታወቃል። ይሄንንም በተመለከተ የባህር ዳር ከተማና አከባቢው ወጣቶች በነገ ዕለት ፍርድ ቤት በመገኘት ችሎቱን መታደም እንድትችሉ ሲል የአማራ ወጣቶች በባህር ዳር ጥሪውን አስተላልፏል። ይሄ በእንዲህ እንዳለ አርባኛ ዘመነ ካሴ መታሰሩን አስመልክተው በርካታ ኢትዮጵያውያን ፍትህ ለአርባኛ ዘመነ ካሴ በማለትም እንዲፈታ በተደጋጋሚ እየጠየቁ ይገኛሉ። ከተለያዩ የአማራ ክልል ከተሞችም በርካታ ቁጥር ያላቸው የአማራ ወጣቶችም ወደ ባህር ዳር እየገቡ እንደሚገኝ ተሰምቷል። በተጨማሪም ችሎቱ ለመታደም ከአዲስ አበባና ከጎንደር ከተማም ቁጥሩ ቀላል የማይባል ወጣቶች ወደ ባህር ዳር መግባት መጀመራቸው ተነግሯል። በዘመነ ካሴ ምክንያት ለሁለት የተከፈለው የአማራ በልጽግና ከፍተኛ አመራር ከተማውን በልዩ ኃይል ለማጣር እየሞከረ እንደሚገኝ ተረጋግጧል። በርካታ ቁጥር ያለው ባለቀይ መለዮ የፌደራል ፖሊስ አባላትም ወደ ባህር ዳር እንደገቡ ተረጋግጧል። በነገው ዕለት አርባኛ ፋኖ ዘመነ ካሴ በፍርድ ቤቱ ነጻ ይወጣል ተብሎ ይጠበቃል። የአማራ ወጣቶች በባህር ዳር ጥሪውን አስተላልፈዋል። ይሄ በእንዲህ እንዳለ አርባኛ ዘመነ ካሴ መታሰሩን አስመልክተው በርካታ ኢትዮጵያውያን ፍትህ ለአርባኛ ዘመነ ካሴ በማለትም እንዲፈታ በተደጋጋሚ እየጠየቁ ይገኛሉ። ከተለያዩ የአማራ ክልል ከተሞችም በርካታ ቁጥር ያላቸው የአማራ ወጣቶች ወደ ባህር ዳር እየገቡ እንደሚገኝ ተሰምቷል። በተጨማሪም ችሎቱ ለመታደም ከአዲስ አበባና ከጎንደር ከተማ ቁጥሩ ቀላል የማይባል ወጣቶችም ወደ ባህር ዳር መግባት መጀመራቸው ተነግሯል። በዘመነ ካሴ ምክንያት ለሁለት የተከፈለው የአማራ ብልጽግና ከፍተኛ አመራርም ከተማውን በልዩ ኃይል ለማጣር እየሞከረ እንደሚገኝ ተረጋግጧል።
بركات تاكوتر يالو بالك أيما اللي يو يفيدرال بوليس عبالاتم وده باهر دار اندق بوتا رقا جتوالم بنا قولو تمار بنيا فانو زمنه كاسي وفرد بيتو نسايو تال تبلو هي تبكالم.